قاينا ما كرو يستوتش كلنا شي از انجويينج ايفري تايم واتن بنرود نتو مكنيات كيك مقبابا سلام ما يتشال قلم ادغنوال تفر قلم سلا تودد اندزي عينت بقى كريشن اكو بقى كرياتيفيتي يالو موزيك كليب اكو بينور نورو دي بيت وسط انتنال ديموكراسي على كبا شو معلم دي باي باي كو بوم بوم تام تام بيكو بوم بوم تام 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 باي ميشن بوم بوم تام تام كريب يالا رقا قبرا سدوم نو شي كيومانيتيو يهي تو بياز بياش قابت اللي زفن ني زفن كامرين من اقراجو ارتست كارتست جمرو اسكات قدرس بك اسكات قدرس تكيدو يتشقابط لت زفن اين كباچو بك ان انت نو لا سرتو لا ساچو زو سقاي ويت بكرا محل ارا لاچو يلا ايو لا ارتست ترباربو بك تيك توك لي ترند كترندن بلا يونو ماتو كباچو اديسو لغسا اود شادو بلا لمندنو يودد ما نو يودد ماتي نو يودد بممكنيات نو يودد انداله اتشي انداله زيغا شوفات الله ماتو كباچو ود فيديو اوكي اكي اكي متاچ ايش ايش ورا ورا تشلاچو يدنياو زونو يدنياو ما نو اسكي شتوت بلتا يبلعسو ياقوال اندزي تچوتاچو بلتاچو كونا كزي بفيت يو كان اندرستاند ذا فيلينج كباچو اندزي تچوتاچو ما تاكونا تاكو تن فيلينج بمن حساب نو ايش اوكي لكا يفكر زفن ايش زملاني ايش ودا فيديو نقتل شوفاتو تشلالا جناتي تموت عمطاچو تكلهنياون فايف عمطاچو شوفو زيغا ازيغا اينو انا يوتيسون زمبلاچو اينو مندنو مندنو تيلي تيلي مندنو متارغو ورغوبو متاچ ايش شوفو زيغا شوفو ايش ايش اي عندي اياچ ولاتين ياون ذكلني ياون انت نو رياكشن باي زوي غونفاني زوينال يمارا بالي كومنت لي ايش اوكي شي نكتل نكتل هو ده اندزي كونه ها عجبته حلو كيسوي ها اندزي سالا زو كي جيتارون لا قلبته زي كان عجبته قال له اندزي ياو هي قلبته علي ياسر بسم الله اكو انت ناتشو غير هي كباي نو كامر نو انت زاون يني على اندرستاندينغ انت نو اهون كذا وطاش እዚህ ጋር መጡ አዲስ ቤት ያሳየችው ነው በዛኛው ፓርት ላይ በዚህ ጋር ደግሞ እየሰሩ ነው እሺ ወደ ቪዲዮ እቺ ፓርት እቺ ፓርት ወደን ባይቻታሉ ቲክቶክ ላይ አሁን እሺ ቆይ ሰውየው ያሰራቸው ነው እሺ ሰራተኛ ናቸው በዚህ አሁን መከራው ስቃዩ ታሪኩ ላስረዳችሁ ማለት መቀኛቱን እስኪ ትይደርሳል እኮ ሰዓታችሁ ምንድነው መቀኛቱ ታሪኩ ላስረዳችሁ ለቤተሰቦች ስቃይና መከራው አይ ቲንክ ዱርዬ ያለው አስነስታ ጥሩ ሰው ያረገችው ነው ስራ እንዲሰራ ከዛ ደግሞ አመጣና ደግሞ እዚህ ጋር ስቃያቸውና መከራቸው ስራ መስራት ነው አንድ ላይ ማለት ነው እሺ እንቀጥል ይሁዛ ከውጭ ፀሐይ ይገባበት ምናምን እንዳል
የሱ ፊት ነው እንደዚህ ሲሆን ብዙ ጊዜ ኩይባላሻል አባቲ ፋርጎ ሊሰሩት እናቴ ትሙት ይችላሉ እስኪ ቀለም ቀብቶም ያቅ እጃችሁን እስኪ አንድ ገጽ እጃችሁን አንድ እስኪ አንድ አንድ እስኪ አንድ ኮሜንት ላይ ቀብተናል ቀለም በሉ ቀብተናል ቀለም አኔ ማዘር እንትን የለሊት እንትን አራስቶሲ ሽቲ ነው የሚባለው እሱ ለብሽ ቀብቻ ቀር እቃ ቤት ሳሎን ደጅ ሙሉን ማለት ነው ያው ሚሞሪ ይባላል ገባችኋ ሚሞሪ ያስታውስኪ ነው እኮ ግራሚ ገባኝ አንዴ ዘና ከኩለ 3 ነው ትርም ያረጋው ታቃል ምቀኛ አንዳች ቦታ ልብ ህይወት ናናው ቃት ያላች ያስ ለግ ሺ ኢዝ ኢንጆይንግ ኤቭሪ ታይም ማለት ነው በጣም በቃ ትክክለኛ እንትን ይመጣልኝ እሷ ሪሊን ትንስት ያሉ የሚመስለው ምንድነው ማወሩ ስም አለ ምንድነው ዋው አታ ደስ ይላል የሆነ የምንድነው ይባሉ የእንትን ዘፈን ምንድነው የ አራምጡልኝ የናዝሬት ነው የአዳማ ነው የምናምን ይሆነ እቺ ቂር መትለው አፓርት ገባሽ ማለት ነው ሚካኤል ነገር ነው በኑሮ ውድነቱ ምክንያት ኬክ መቀባባ ሰላም አይቻል ቀለም አድገኗል ኦኬ ዲኮር ነው የሚሰሩት ማለት ነው ጥራቱ ግን እናቴ ተሙት አንደኛ ቲ ዳዩ ወቆል አረ ደነጋገጥ ለምን ወደክ ነው ይመስለው ማርያም ለምን ተንቀሳቀስ ክሪ ነው ፊቸር አይ ተችታል እስኪ እዚህ ጋር እሱ ደብራ ባል ወደቁ ይወድቅ ማሳሉት እንደዚህ ሆኖ እንደዚህ ካየችው ሲወድቅ ደግሞ አም ጉድ ተረጋጊ እዚሁ ደግሞ እንዳትገርፈኝ ተረጋጊ ኦኬ አያመጡት ነው ወገን ያየነው እየገባልን ነው እያየነው እየገባልን ነው እሺ ከተል ከተል ይሄ ነገር ሁሌ ኔ ጋር ይመጣልኛል ከምሬ ነው የምነግራችሁ ጥፍር ቀለም ስንት ብር ገብቷል እስኪ ጥፍር ቀለም ስንት ብር ገብቷል ወገን ስንት ብር ምን ታረጋላችሁ መሰለሽ ጥፍር ቀለም ስለተወደደ እንደዚህ አይነት ክሬሽን እኮ በቃ ክሬቲቪቲ ያለው ሙዚክ ክሊፕ እኮ ቢኖር ኑሮ ኢትዮጵያት በደረሰች ገባችሁ አሁን ከዚህ ቪዲዮ ምን ተረደው ጥፍር ቀለም ተወዷል ለዛ ቀለም ይቀባዋል አይደለ ነጩን ጋሉን አንድ ትገዙና እያቀያየርክ ስንት ብር መሰለ መቀመያው 80 ብር ነው ጋሉኑ 1000 ምናምን 1200 እንደዛ አከባቢ ነው ትገዛለህ 8 አይነት 9 አይነት ቀለም ታመጣላት አለ በቃ እሱን እየቀላቀለች እያቀጠነች መቀባት ቲ ሹፋል እዚህ ጋር እንት በኖርማል እኮ ነው ፈታ ብለው ነው እኮ ይዘሙ ሲሉ እዚህ ጋር ሹፍካ በቃ አራዲልኛ አዲሱ እኔና አንቺ ተግባብተናል ያራዲልኝ በቃ ፎለ እናቴ ተሙት አንደኛ ወድጄዋለሁ በጣም ወድጄዋለሁ ሳልኮ እንደዚህ እኔ
እቺ ሙዳውን ለሲስተር ሂጃውን ጋሎ ለልደቷ እገዛለሁ ስምንት መቀቀማ የሚያመጣለሁ ያመት ወጪ ተዘጋ ያመት የምን የዘላለም እንጂ እሱን ከጨረሳችሁማ ጠጥተው ካልሆነ በፍጹም ወድሻለሁ ዲኮራችሁ ግን የሌለ ያበደ ነው። እሺ ወይኔ ማን እሷ ናት? እሱ ናት ይጣሉ አልከባይም ወገን እሱ ነው እሷ ናት ይጣላችሁ። እስኪ ቆይ ቆይ ኒኮ ኔትወርክ እኮ በቃ ቴሊና እንግባባ አልቻለም። 5G 5 ሜጋባይት ኔትወርክ ነው የገባው፣ ግን 1 ሜጋባይት የሚሰራውን እንኳን ስራ አይሰራም። እሱ እኮ ነው የጣለው፣ እሱ ነው የጣለው። የሆነ ፊሊንኩ እንዲጋባባችሁ ያደርጋል። እሺ ወደ ቪዲዮ ወደ ቪዲዮ ዲኮር ትችላላችሁ ብራዘር። ነገራችሁ ማኒግ እውነት ነው ምልባ ማብራዘ እውነት አስመስክራል። ፍቅሪች ነው የጎዳይ ትራል ሲጀለስ ባትሪ አለቀ። አልገባኝም። እንቲ ሁለቱ እኮ ይሄ ታሪክ ተበላሽ። አያችሁ እነዚህ ሰዎች እኮ ቅድም ሲያልፉ የነበሩት ሰዎች ናቸው አይደል? አይ ቲንክ ሶ። ታዲያ አሁን ይሄ ሁላ ይሄ ልጅ ግን እንትን ያደርጉት ምንድን ነው? እዚህ ቤት ውስጥ እንትን አለ፣ ዲሞክራሲ አለ። ገባቸው? ሁለት ወንድና ሴት በግራና በቀኝ ገባቸው የሚባለው አሶሲኝ እስኪ ምንድን ነበር የሚባለው አሶሲኝ ሴክ ምንድን ነው? የሴቶች እኩልነት ማለት ነው። ቪዲዮ ከተመቻችሁ ላይክ ሰብስክራይብ እያደርጋችሁ በሚቀጥሉት ስክሪን ላይ በተሳውት ለ I love you all stay safe ይመቻችሁ። ተጉዱስ በእናት